ኢትዮ ስኩል ቻናል ተከታታዮች ዛሬ ይዤላችሁ የቀረብኩት የ12ኛ ክፍል ቲቪ ሌክቸር 7 ነው። በዛሬው ሌክቸር ማለትም የ12ኛ ክፍል ሲቪክስ ሌክቸር 7ን ዛሬ እናያለን። በዛሬው ሌክቸር የምናየው ስለ ኢትዮጵያን ፎሪን ሪሌሽንስ ይሆናል። እንግዲህ ቻናሌን ወይንም ፔጅን ወይንም ቻናሌን ላይክ ወይንም ሰብስክራይብ ያላደረጋችሁ ሰዎች ቻናሌን ስራዬን ከወደዳችሁ ሰብስክራይብ እንድታደርጉኝ ጠይቃችኋለሁ። ስለዚህ በደንብ ተከታተሉኝ። ደግሞ አስፈላጊ ወይንም ጠቃሚ ነው ወይንም ይሄን ብትጨምርልን የምትሉት ነገር ካለ ቻናሌ ላይ ዲስክሪፕሽን ቦክስ ላይ ኮሜንት ላይ እንድትጽፉ ይጠይቃችኋለሁ። የምጽፉትን ነገር አያለው አይችም። በፍላጎታችሁ መሰረት ቪዲዮዬን ለማዘጋጀት እሞክራለሁ። ስለዚህ በዛሬው ሌክቸር ኢትዮጵያን ፎሪን ሪሌሽን ስለ ሀገራችን የውጭ ግንኙነትን እናያለን። ስለዚህ ፎሪን ሪሌሽን ማይንሊ ሪፈርስ ቱ ዘ ኤክስተርናል ሪሌሽንስ ኦፍ ካውንትሪስ ይላል። ኦኬ ፎሪን ሪሌሽን ማለት እንደምታውቁት ከወርዱ እንደምትረዱት ፎሪን ማለት ውጭ ማለት ነው። ሪሌሽን ደግሞ ግንኙነት ነው። ስለዚህ ፎሪን ሪሌሽን ማለት የውጭ ግንኙነት ነው። ኦብቪስሊ ወይንም ሜይንሊ ሪፈር የሚያደርገው ምንድን ነው? ኤክስተርናል ሪሌሽን ኦፍ ካውንትሪስ ነው። ስለዚህ ፎሪን ሪሌሽን ማለት የውጭ ግንኙነት እስከሆነ ድረስ ሪፔር የሚያደርገው ኤክስተርናል ሪሌሽን ኦፍ ካውንትሪስ ነው እንጂ ኢንተርናል ሪሌሽን ኦፍ ካውንትሪስ አይደለም ወይንም አይሆንም። ስለዚህ ከወርዱ እንደምንረዳው ሁሉ እሱ ሪፔር የሚያደርገው ምንድን ነው? ኤክስተርናል ሪሌሽን ኦፍ ካውንትሪስ ነው። ኦኬ ዌን ሰች ሪሌሽንስ ኢንቮልቭ ካውንትሪስ ኢት ጊቭ ሬስ ቱ ዋት ኢዝ ኮልድ ኢንተርናሽናል ሪሌሽንስ። ስለዚህ ሀገራችን ኢትዮጵያም ልትሆን ትችላለች፣ ሌሎችም ካውንትሪዎች ሊሆኑ ይችላሉ። ፎሪን ሪሌሽን እስካላቸው ድረስ ወይንም ኢትዮጵያን ብትሆን እስካለች ፎሪን ሪሌሽን እስካለች ድረስ ምንድነው የምትሆነው? ጉዞ ወዴት ነው? ወደ ኢንተርናሽናል ሪሌሽን ይሆናል ማለት ነው። ሶ ፎሪን ሪሌሽን የአንድ ሀገር የውጭ ግንኙነት ለአንድ ሀገር የውጭ ግንኙነት ሊኖር ይችላል። የውጭ ግንኙነት ከብዙ ሀገር ጋር ወይንም ከብዙ ሀገሮች ጋር ሲሆን ወዴት ነው የሚያመራው? ወደ ኢንተርናሽናል ሪሌሽንሺፕ ወደ ዓለም አቀፋዊነት ግንኙነት እንትን ይሏል ማለት ነው። ዚስ ጀነራል ኮምፕሌክስ ሪሌሽን ኢንቮልቭስ ካውንትሪስ ኦን ዘ ዋን ሃንድ ኤንድ ነን ገቨርንመንታል ኦርጋኒዜሽን ኦን ዘ አዘር ሃንድ። ስለዚህ ሶሪ ዚስ ምንድነው ጀነራል ኮምፕሌክስ ጠቅለል ያለ ኮምፕሌክስ ሪሌሽን ነው ያለው መጽሐፋችሁ። ስለዚህ በአንድ በኩል ወዴት ነው ነን ገቨርንመንታል ኦርጋናይዜሽናል ኦኬ ሶሪ በአንድ በኩል ኢት ኢንቮልቭስ ካውንትሪስ ኦን ዘ ዋን ሃንድ ይላል፣ በሌላ በኩል ደግሞ ኦን ዘ አዘር ሃንድ ነን ገቨርንመንታል ኦርጋናይዜሽን። ስለዚህ የውጭ ግንኙነት ሲኖር የውጭ ግንኙነት ወይም ፎሪን ሪሌሽኑ የምኖረው ሀገር ከሀገር ጋር ሊሆን ይችላል፣ ወይንም ሀገር ከመንግስታዊ ያልሆነ ከውጭ ተቋም ጋር ሊሆን ይችላል። ስለዚህ በአንድ በኩል ካውንትሪስ ሪሌሽን ዊዝ አዘር ካውንትሪ ሊሆን ይችላል፣ በአንድ በኩል በሌላ በኩል ደግሞ ሪሌሽን ዊዝ ነን ገቨርንመንታል ኦርጋናይዜሽን ሊሆን ይችላል። ሶ ፎሪን ሪሌሽን ምንድን ነው? ሪሌሽኑ አንድ ካውንትሪ ከካውንትሪ ሊሆን ይችላል፣ ሁለት ካውንትሪ ከናን ገቨርንመንታል ኦርጋናይዜሽን ወይም ናን ገቨርንመንታል ኦርጋናይዜሽን ከናን ገቨርንመንታል ኦርጋናይዜሽን ሊሆን ይችላል። ሶ ናን ገቨርንመንታል ኦርጋናይዜሽን ኢንክሉድ ኢስታብሊሽመንትስ ላይክ ወርልድ ባንክ። እሺ ወደ ሀገራችን ኢትዮጵያ እንመለስ። ኢትዮጵያ ከዓለም ባንክ ጋር ግንኙነት አላት። ትሩ ነው። ኦኬ የአፍሪካን ዩኒየን አባል ነች። ስለዚህ ምንድን ነው ከዚህ የምንረዳው ምንድን ነው?
ካውንት ኢትዮጵያ ኢዝ ካውንትሪ ወርልድ ባንክ ኢዝ ዋት ናን ገቨርንመንታል ኦርጋናይዜሽን። ስለዚህ ካውንትሪ ቱ ናን ገቨርንመንታል ኦርጋናይዜሽን ጋር ሪሌሽን ሊኖር ይችላል። ሶ በዛን ሰዓት ምንድነው ይሄም ፎሪያን ሪሌሽን ነው። ኦኬ ኢትዮጵያ ከአሜሪካ ጋር ወይም ኢትዮጵያ ከዩኤስኤ ጋር ሪሌሽን ካላት Ethiopia is one country, one sub-virgin country. U.S. is one sub-virgin country. So, Ethiopia and U.S. makakali yallo relation mint now? Foreign relation iba. So, foreign relation, country to country liho ni chilal, country to non-governmental organization liho ni chilal maalat. So non-governmental organizations include establishments like World Bank, International Monetary Fund, IMF, even the United Nations, UN, United Nations, EU, European Union, and AU, African Union. So this is what, these are what non-governmental organizations are. Foreign relations between countries started ever since states come into existence. So let's see, foreign relation, when we reach Guniminet, Zari Yemet Adela. Ever before, when ever since states come into existence, states exist, come on a choba fitm, Yalena Garn, foreign relation, which Menalbat Modran Holo, Metolio Nichella, Nagargen. ድሩም ያለ ነገር ነው ፎሬን ሪሌሽን የውጭ ግንኙነት በፖለቲካል ሊሆን ይችላል በኢኮኖሚክ ሊሆን ይችላል በካልቸራል ሊሆን ይችላል ከድሩም ጀምሮ ያለ ነገር ነው ወይንም ከድሩ ጀምሮ የመጣ ነገር ይሄ ፎሬን ሪሌሽን የሚባለው ምናልባትም ዛሬ ሞደርናይዝ ሆኖ ለመጣ ችሎ ይሆናል ግን ድሩም ያለ ነገር ነው ማለት ነው ኦኬ Ethiopia has been involved in such type of relations for thousands of years. For thousands of years. Yemada tengri asbut kadro jemro yalle. Yalle naga thousands of years. Sibal sti asu mene hail amat. Yeko ye naga. Mene hail zaman koyito eskazare dres. Yemet anaga. Indone masaba tachum. So foreign relation zari yetefetere neger adellem however the modern foreign relations of Ethiopia began as late as the end of the 19th century neger gin ilal okay zamanawi ye uch gininyet ye hagerachin ye Ethiopiachin modern foreign relation of Ethiopia began yihuno mechino as late as the end of 19th century wenem በ19ኛው ክፍለ መቶ ዘመን መጨረሻ አካባቢ ነው ማለት ነው ሞደርን ፎሬን ሪሌሽን ኦፍ ኢትዮጵያ ቢገን የሆነው ማለት ነው ኦኬ ኦልራይት ኢን ቱዴይስ ወርልድ ዘ አክተርስ ኢን ፎሬን ሪሌሽንስ አር ስቴትስ ኢንተርናሽናል ኤንድ ሪጅናል ኦርጋናይዜሽንስ ኤንድ አዘር ናን ገቨርንመንት ኦርጋናይዜሽን ይህ ማለት አክተር ማለት እንደ ተዋንያን ፊልም ላይ የሚሰሩ አክተሮችን ዋና አክተሮችን ታውቃላችሁ ያው ስለዚህ በፎሬን ሪሌሽን ወይንም በውጭ ግንኙነት ውስጥ ዋና ሚና ያላቸው አክተሮች እነማን ናቸው አንደኛ ስቴትስ ሁለተኛ ኢንተርናሽናል ኤንድ ኦሪጂናል organizations and ከፍላችሁ መውሰድ ትችላላችሁ international organizations ማለትም ትችላላችሁ regional organizationም ማለት ትችላላችሁ እና አራተኛ ምንድነው and government organizations መንግስት ወይ ያልሆኑ ተቋሞች NGOዎቹ ማለት ነው sorry international and regional organizations could play a role to strengthen international relations እነዚህ international እና ኦሪጂናል ኦርጋናይዜሽኖቹ ምን አይነት ሚና ይጫወታሉ? ኢንተርናሽናል ሪሌሽኖችን በማጠናከር ትልቅ ሚና አላቸው። ስትሬንግዝ በማጠናከር ምን አላቸው? ትልቅ ሚና አላቸው። እነማን? ኢንተርናሽናል እና ኦሪጂናል ኦርጋናይዜሽኖቹ ማለት ነው። ኦኬ
There are rules that guide and give shape to international relations. ምን ማለት ነው? ኦኬ ኦኬ ሀገራችን ኢትዮጵያ ምን አላት? ኢንተርናሽናል ወይም ፎሪያን ሪሌሽን አላት ከሌሎች ሀገሮች ጋር። ስለዚህ ምን አላት? የውጭ ግንኙነት አላት። ታዲያ የውጭ ግንኙነት ካላት ዝም ብላ ነው እንደምትመራው? ዝም ብላ አትመራ። ለምን? ምን አላት? የተዘጋጀ ሩልና ሩልስ ዳት ጋይድ ምን አላት? ሩል አላት። የምትከተለው ምን አላት? ህግና ደንብ ይኖራታል አላትም። ሶ ይሄኛው ሩል ምን ያደርጋታል? ጋይድ ያደርጋታል። ስለዚህ ሪሌሽንሺፕ ወይንም ኢንተርናሽናል ወይንም ፖሪያን ሪሌሽን ስታደርግ ምንድነው? በዚህ ሩል ነው የምትመራው። ጋይድ የምትደረገው ባለ ምንድነው? ባለችው ወይንም ባላት ሩል ነው ማለት ነው ጋይድ የምትደረገው። እንደ ይሄ ሩሉ ደግሞ ምን ያደርጋል? ጋይድና ጊቭ ሼፕ የሆነ ስለዚህ መላቅጥ የሆነ አይደለም፣ ሼፕ ያለው ነገር ነው፣ ቅርጽ ያለው ነገር ነው። ህግና ደንብ እስካላት ድረስ በህግና ደንብ ስለምትመራ ሼፕ ነው የሚሆነው ማለት ነው። ሼፕ ቱ ኢንተርናሽናል ሪሌሽንስ። ኦኬ ዞስ ሩልስ አር ኤክስፕሬስድ ስሩ አግሪመንትስ ኮንቬንሽንስ አንድ ፕሮቶኮልስ። ስለዚህ ሩሉ እንዴት ነው የሆነው? በእንዴት ሩሉ በምን መልክ ነው የተገለጸው? በምን መልክ ነው ኤክስፕሬስ የሆነው? በአግሪመንት በስምምነት ደረጃ በኮንቬንሽን እና በፕሮቶኮል ደረጃ ነው ማለት ነው። ይሄ ሩሉ የተገለጸው ወይም ኤክስፕሬስ ሆኖ የተቀመጠው ማለት ነው። ፎሪያን ሪሌሽንስ ኦፍ ካውንትሪ አር ኬርድ አውት ስሩ ፎሪያን ፖሊሲ። ስለዚህ የአንድ ሀገር የውጭ ግንኙነት ኬርድ አውት የሚሆነው በምንድን ነው? በፎሪያን ፖሊሲ ማለት ነው። ፎሪያን ፖሊሲ እና ዲፕሎማሲ የግድ ነው ማለት ነው። አንድ ሀገር ፎሪያን ሪሌሽን እስካላት ድረስ ፎሪያን ፖሊሲ እና ዲፕሎማሲ ያስፈልጋታል ለዛች ሀገር። ስለዚህ መስት ናቸው ማለት ነው እነዚህ ሁለቱ፣ ፎሪያን ፖሊሲ እንደ ዲፕሎማሲ ያሯት መስት ፎር ዋን ካንትሪስ ኢፍ ዘ ካንትሪስ ፎሎ ፎሪያን ሪሌሽንስ ሶ ዚስ ፎሪያን ፖሊሲ አንድ ዲፕሎማሲ ኢዝ መስት ፎር ዋን ካንትሪ ቱ ፎሎ ፎሪያን ሪሌሽንስ አንድ ሶ ኤቭሪቲንግ ኤቭሪቲንግ ካን ቢ ወይም ኩድ ቢ ኬርድ አውት ስሩ ፎሪያን ፖሊሲ አንድ ዲፕሎማሲ። ፎሪያን ፖሊሲ ምንድነው? ፎሪያን ፖሊሲ የውጭ ግንኙነት እስካላት ድረስ አንድ ሀገር ምን መከተል አለባት? ፎሪያን ፖሊሲ መከተል። ፎሪያን ፖሊሲ ኖራት የግድ ይላል። ሶ ፎሪያን ፖሊሲ ሪፐርስ ቱ ኤ ፖሊሲ ሬጉሌቲንግ ፓርቲኩላር ኢት ኢዝ ፖሊሲ ሬጉሌቲንግ ዋት ፓርቲኩላር ካውንትሪስ ሪሌሽን ዊዝ ዋት አዘር ስቴትስ በቃ አዘር ስቴትስ ኤንድ ፒፕልስ ኢን ዘ ኢንተርናሽናል አሬና ኦር አሬና ሚንስ ኢን አዘር ወርድ ፊኖሜና ኦር አሬና ያ ኢስ ዋት ፎሪያን ፖሊሲ ኢስ ቤዝድ ኦን ዋት ዶሜስቲክ ፖሊሲ ኦፍ ካውንትሪ። ስለዚህ ሶሪ የአንድ ሀገር ፎሬን ፖሊሲ ስወጣ ዶሜስቲክ ፖሊሲን የሚቃወም መሆን የለበትም። ዶሜስቲክ ፖሊሲ ማለት የሀገሪቱ የውስጥ ፖሊሲን፣ የሀገሪቱ የውስጥ ህገ መንግስትን፣ የሀገሪቱ የውስጥ ሎዎችን፣ ህጎችን፣ ደንቦችን የሚቃወም ምጣስ ፖሊሲ መውጣት የለበትም። ሶ ፎሬን ፖሊሲ ዶሜስቲክ ፖሊሲ ለፎሬን ፖሊሲ ምንድን ነው? ቤዝ ነው፣ መሰረት ነው። ሶ ፎሬን ፖሊሲ ኢስ ዋት ቤዝድ ኦን ዶሜስቲክ ፖሊሲ ኦፍ ካውንትሪ ማለት ነው። ወይም ቼንጅ ኦፍ ጎቨርንመንት ኦከርስ ኢን ካውንትሪ ኢት ኢስ ፎሬን ፖሊሲ ማይ ቼንጅ
ሊሆን ይችላል። ኦኬ ገዢ መንግስት ነው ማለት ነው። ይሄ አሁን ዌን ቼንጅ ኦፍ ጎቨርንመንት ኦከርስ ማለት አሁን አንድ ለአንድ ሀገር አንድ ገዢ መንግስት ይኖራል። ያ ገዢ መንግስት ሲቀየር በምርጫ ሊሆን ይችላል፣ በተለያዩ ኬዝ ሊሆን ይችላል። መንግስት ከስልጣን ሲወርድ ሌላ መንግስት እሱን ተክቶ ይመጣል። ያ መንግስት መጥቶ ደግሞ ምን ሊያደርግ ይችላል? ፎሪያን ፖሊሲ ማይ ቼንጅ ሊያደርግ ይችላል። ሶ መንግስት ሲቀየር ፎሪያን ፖሊሲም ሊቀየር ይችላል። ዲፕሎማሲ ዲፕሎማሲ ኢስ ዋት ዘ ኢንስትሩመንት ቱ ኤክዚኪዩት ፎሪያን ፖሊሲ። ስለዚህ በጣም ሚና ያለው ነገር ነው። ስለዚህ ዲፕሎማሲ ምንድን ነው? አን ኢንስትሩመንት ነው ቱ ኤግዚኪዩት ፎሪያን ፖሊሲ። ኦኬ ፎሪያን ፖሊሲ ያለ ዲፕሎማሲ የማይታሰብ ነው። የዲፕሎማሲ ስራ ደግሞ በማን ነው የሚሰራው? በዲፕሎማቶች ነው የሚሰራው። ስለዚህ ምናልባት አሁን በሀገሪቱ ያለው ወቅታዊ ሁኔታ ታውቃላችሁ። በአባይ ግድብ ዙሪያ፣ ግራንድ ኢትዮጵያን ሬዚስታንስ ዳም ዙሪያ ብዙ ብዙ የተባለ ነገር አለ። በቃ ዲፕሎማሲ ስራ በጣም ያስፈልገናል ለሀገራችን። ምሁራኖቹ በቴሌቪዥን በየቴሌቪዥን መስኮት ላይ ስናያቸው እንዴት ነው የሚያሉት? በቃ ከምንም ጊዜ በላይ ዲፕሎማሲያዊ ስራ መስራት አለብን፣ ዲፕሎማሲን ያስፈልጋል። ስለዚህ ዲፕሎማሲያዊ ስራ የሚሰራው በብዙ ጊዜ እንዴት ነው? ኢትዮጵያን ወክሎ በብዙ ሀገሮች ያሉ ዲፕሎማቶች አሉ፣ አምባሳደሮቹ ምናምኖቹ አሉ። እነዛ ሀገራቸውን በጥሩ ሁኔታ በትክክለኛ መንገድ በሚዛናዊ ፌር በሆነ መንገድ ሀገራቸውን ትክክለኛ ስራቸውን ትክክለኛ ነገራቸውን ትክክለኛ አስተሳሰባቸውን ምንድን ነው መግለጽ፣ መናገር፣ ማሳወቅ ነው ያለባቸው። ውጭ ሀገር ላይ ያሉ በተለይ ኤምባሲ ላይ ያሉ ሰዎች፣ ዲፕሎማቶቹ፣ አምባሳደሮቹ። ስለዚህ ዲፕሎማሲያዊ ስራ የሚሰራው በዲፕሎማቶች ነው ማለት ነው። ዲፕሎማቶቹ ደግሞ ቁጭ ብሎ የሚሰሩት ቤት ነው በኤምባሲያቸው ነው ማለት ነው። ስለዚህ አሁን ኢትዮጵያ ውስጥ ስታዩት ብዙ ኤምባሲዎች አሉ። ብዙ ኤምባሲዎች ላይ ደግሞ ለምሳሌ የዩኤስ ኤምባሲ አለ፣ የእንግሊዝ ኤምባሲ አለ፣ የግብፅ ኤምባሲ አለ፣ ብዙ በቃ ብዙ የኬንያ አለ፣ ብዙ ኤምባሲዎች አሉ። ኤምባሲዎች ላይ ቁጭ ያሉ ሰዎች የሀገራቸውን ስራ ሀገራቸው ለኢትዮጵያ ሀገራቸው ለሀገራችን ያለውን ትብብር አንዳንድ ነገሮቹን አመለካከቶቹን እየተናገሩ እየወጡ አስተያየት እየሰጡ ምናምን ነው የሚሰሩት። ስለዚህ ዲፕሎማሲ ስራ በጣም ያስፈልጋል የተባለው ለዚህ ነው። ስለዚህ ዲፕሎማሲው ምንድን ነው? ለፎሪያን ፖሊሲ በጣም ኢንስትሩመንት ነው። ዲፕሎማሲ የሚፈጸመው በዲፕሎማቶች ነው። ሶ ኢት ሪፐርስ ቱ ዋት ዘ ፕራክቲስ አርት ኦፍ ኦፊሻል። ይህ ማለት ፕራክቲስ አርት ኦፍ ኦፊሻል ማለት ዲፕሎማት ናቸው ማለት ነው። እነዚህ ኦፊሻሎቹ ባለስልጣኖቹ ምንድናቸው? ዲፕሎማቶች ናቸው። ሶ ዘዋት ሪፕሬዘንት ያደርጋሉ። ብሮድ ውጭ ላይ ሆነው ምን ያደርጋሉ? ሀገራችንን ምን ያደርጋሉ? ሪፕሬዘንት ያደርጋሉ ማለት ነው። ሶ ብሪጅን ስቴት ሉዓላዊ ሀገር እንደሆነች ምን ያደርጋሉ? ሪፕሬዘንት ያደርጋሉ ማለት ነው። ኦኬ ሶ ብሪጅን ስቴት ባይ ፐርሰንስ እንደ ኦርጋኒዜሽንስ ስፔሻላይዝድ ኢን ሰች ኮንዳክት። ሶ ዘ ቤዚክ ፋንክሽን ኦፍ ዲፕሎማሲ ሃቭ ቢን ቱ ኮንቬይ ኤንድ ዋት ጋዘር ኢንፎርሜሽን ኢርሌቨንት ቱ ካንትሪ። በቃ ቅድም ያልኩት ነው። ይሄ ቅድም ያልኳቸው ኢንፎርሜሽኖቹን፣ ጥሩ ነገሮቹን፣ ትክክለኛ ሚዛናዊ አስተሳሰብን፣ የተለያዩ እንትኖቹን ምን ማድረግ ነው? ጋዘር ማድረግ ኮምቢ እንደ ጋዘር ኢንፎርሜሽን ዳት እነዚህ ኮምቢና ጋዘር የሆኑ ኢንፎርሜሽኖች ደግሞ ሪሌቫንት የሆኑ ኢንፎርሜሽኖች መሆን ነው ያለባቸው። ዞስ ወርኪንግ ኢን ዲፕሎማቲክ ሚሽንስ አሲስት ኢን ዘ ፎርሙሌሽን ኦፍ ፎሪያን ፖሊሲስ ኤግዛክትሊ
እና ሜድ ባይ ገቨርንመንት ኢን ማተር ኦፍ ዋር አንድ ፒስ። እሺ ዛስ ፎረን ሪሌሽንስ ኦፍ ካውንትሪስ ኒድ ቱ ቢ ጋይድድ ባይ ዌል ቶት አውት አንድ ፎርሙሌት ፎሬን ፖሊሲ። ዌል ቶት አውት እና ፎርሙሌት ፎሬን ፖሊሲ ተከትለን ነው ስራዎቹን ተከትሎ ነው ስራዎቹን ዲፕሎማቶቹ ዲፕሎማሲ ላይ ሆኖ ኢፌክቲቭ ዲፕሎማሲ ወይንም ማሳካት የሚችሉት። ሶ ዌል ቶት አውት ዌል ቶት አውት አንድ ፎርሙሌት ፎሬን ፖሊሲ አንድ ኬርድ አውት ትሩ ኢፌክቲቭ ዲፕሎማሲ አስፈላጊ ነገር ነው። እና በ1995 ኮንስቲቱሽን ኦፍ ኢትዮጵያ ክሊርሊ ስቴት ደ ካንትሪ ፎሬን ፖሊሲ ኦብጀክቲቭስ እንደ ፕሪንሲፕልስ አላማዎችና መሪሆቹን ምን አድርጓል አስቀምጧል ወይንም ምን አድርጓል ክሊርሊ ስቴት አድርጓል ምኑ የ1995 ኮንስቲቱሽን ኦፍ አወር ካንትሪ ኢትዮጵያ ክሊርሊ ስቴትድ ደ ካንትሪ ፎሬን ፖሊሲ objectives and what principles. Okay, it is foreign policy promotes cordial relationships with countries for mutual benefits. Now, foreign policy promote me a recommend no promote me a recommend cordial relationship menun masarat bamadrek no mutual benefits yegara takma foreign relations kale dres አንደኛው ተጎጂ ሆኖ አንደኛው ተጠቃሚ የሚሆንበት ነገር በጣም ሌስ ነው። ስለዚህ ፎሬን ሪሌሽን ላይ የሚሳተፉ ሀገሮች ሁለቱም ሶስቱም አራቱም ሀገር ሊሆን ይችላል፣ ወይም ሀገር ቱ ሀገር ሊሆን ይችላል፣ ካውንትሪ ቱ ካውንትሪ ሊሆን ይችላል። ሁለቱም ሶብ ሪጅን ካውንትሪ ወይም ሶብ ሪጅን ስቴት ከሆን ምንድነው ሁለቱም ሉዓላዊ እስከሆኑ ድረስ በጋራ ወይም የጋራ ጥቅማቸው ላይ ነው መስራት የሚገባቸው እንጂ አንዱ ተጠቃሚ ሆኖ አንዱ ተጎጂ ሆኖ የሚሰሩበት አጋጣሚ በጣም ሌስ ነው ማለት ነው። ኦኬ እሺ ኢት ሃስ ኢኮኖሚክ ፖለቲካል ኤንድ ካልቸራል ሪሌሽንሺፕ ዊዝ ሜኒ ካንትሪስ። ኤግዛክትሊ ፖሬል ሪሌሽንሺፕ እስካለ ድረስ ምን አለ ኢኮኖሚክ ፖለቲካል እና ካልቸራል ሪሌሽንሽፕ ነው ዊዝ ሜኒ ካንትሪስ። ሌላ ምን ግንኙነት ሊኖር ይችላል? ሪሌሽን ፎሬን ሪሌሽን አለ እስከተባለ ድረስ ወይ ኢኮኖሚክ ይሆናል ወይ ፖለቲካል ይሆናል ወይም ካልቸራል ይሆናል። ከዚህ ውጭ ሌላ ምን ሊሆን ይችላል? ሶ ይሄ ኦብቪስሊ የታወቀ ነገር ነው። ኢትዮጵያስ ጂኦግራፊካሊ ዲተርማይን ሪሌሽንስ ዊዝ ሳም ካንትሪስ። ኦኬ እናቋለን ጂኦግራፊካሊ። እሺ it has a number of rivers that flow into other countries that benefit from these resources. Such rivers can determine a special type of relation between the countries that those rivers cross. ለምሳሌ ቢሊዩ ናይል አለ፣ ተከዘ አለ፣ አቆቦ አለ፣ ባሮ ሪቨር። እነዚህ ሁሉም ሪቨሮች ወዴት ነው ፍሎ የሚያደርጉት? ወደ ሱዳን እና ወደ ግብጽ። ስለዚህ ቅድም ምንድን ያለው ኢትዮጵያስ ጂኦግራፊካሊ ዲተርማይን ሪሌሽን ዊዝ ሳም ካንትሪስ። ኢትዮጵያ ከጂኦግራፊካሊ ዲተርማይን ከሱዳን ጋር፣ ከኬንያ ጋር፣ ከጅቡቲ ጋር፣ ከሶማሌ ጋር ምን አላት? ጂኦግራፊካሊ ዲተርማይን የሚያደርግ ሪሌሽንሺፕ አለ። ስለዚህ እነዚህ ሪቨሮች አሁን ወደ ሱዳን እና ወደ ግብጽ ነው ፍሎ የሚያደርጉት። ዋብሸበሌ አለ፣ ገና ላይ አለ፣ ዳዋ እና ዳዋ ሪቨር ፍሎ ቱ ሶማሊ። ዞስ ካንትሪስ ዊል ሃቭ ቱ ካም ቱገዘር። ኦኬ ሪሶርሳችን ወደ እነሱ እየፈሰሰ ነው። ዶስ ሪቨርስ አርዋት አውር ሪሶርስ የማንም አይደለም ከኢትዮጵያ ምድር ነው። ዞሮ ዞሮ ወደ ሱዳንም ወደ ግብጽም ወደ ሶማሌም እነዚህ ሪቨሮች የሚፈሱት። ስለዚህ እነዚህ ካውንትሪዎቹ ምን መሆን አለባቸው? ዊል ሃቭ ቱ ካም ቱገዘር ቱ ሜክ አግሪመንትስ። ካልሆነ ተጎጂዎቹ እነሱ ናቸው። እንደው እኛ በሁሉም ቦታ ግድብ
አስረክበን ውሃችን መልሰን ምንድነው ዲፖርቴሽን አካሂደን ሪፖርቴሽን ካላካሄደን ተጎጂዎቹ እነሱ ስለሚሆኑ ከኢትዮጵያ ጋር አግሪመንት መፈጸም ያለባቸው እነሱ ናቸው። ኦኬ፣ ለምሳሌ ያለውን ጫካ ያለውን ዛፍን ሁሉ ዲፖረስት አድርገን ምድሩን ባዶ ብናደርግ ዝናብ ላይ ዘንብ ይችላል። በዛን ሰዓት ተጎጂዎቹ እነሱ ናቸው። ስለዚህ እኛ ደግሞ ሰውን ለመጉዳት አይደለም እየኖርን ያለ ነው። እኛ ኢትዮጵያውያን ምንድነው ሪፖርት እያደረግን ነው። እንደውም በየአመቱ 5 ቢሊዮን 4 ቢሊዮን እየተከልን ነው አሁን ያለ ነው። ሶ ሪፖርት እያደረግን ነው። እነዚህ ካንትሪዎቹ ደግሞ ምንድነው መሆኑ ያለባቸው ቱገዘር ቱ ሜክ አግሪመንት፣ ከኛ ጋር አግሪመንት መስራት ብችሉ ተጠቃሚዎች እነሱ ናቸው። and how to use this resource equitably equitably ታውቃላችሁ። እሺ at present the principle of Ethiopian foreign policy is based on coexistence ነው። based on what coexistence and what cooperation between states and the peoples this is what የታወቀ ነገር ነው። the present principle of Ethiopian foreign policy is based on coexistence coexistence and the cooperation between states and the peoples. ኢትዮጵያ's foreign relations are geared toward promoting economic development. ያ እኛ developing country እንደመሆናችን በመጠን ኢኮኖሚያችን የሚያሳድግ ወይም ኢኮኖሚያችን ፕሮሞት የሚያደርግ ፎሪያን ሪሌሽን ሊኖረን ይገባል። ደግሞ አለን ማለት ነው። ያ ዘ ካውንትሪ ሃስ ስትሮንግ ሪዞልቭ ቱ አንዱ ፖቨሪቲ። ስለዚህ ፖቨሪቲን ለማጥፋት እየሰራን ነው ማለት ነው። ስሩ ኢኮኖሚክ ዲፕሎማሲ አተምፕትስ አር ቢንግ ሜድ ቱ አትራክት ፎሬን ኢንቨስትመንትስ ቱ ዘ ካውንትሪ። ስለዚህ ኢኮኖሚክ ዲፕሎማሲ በመከተል የሀገራችን እንትን ምንድነው ፎሬን ኢንቨስተሮች በሀገራችን ውስጥ ኢንቨስት እንዲያደርጉ ምቹ ሁኔታን እየፈጠረ ነው ማለት ነው። The successful accomplishment of economic diplomacy promotes public diplomacy which promotes people to people relations. Exactly. This in turn helps to maintain durable peace and stability. ይህ በጣም ወሳኝነት አለው። ጥሩ ፎሬን ሪሌሽን ወይም ሳክሰስፉል አኮምፕሊሽመንት ኦፍ ኢኮኖሚክ ዲፕሎማሲ ምንም ያመጣል ፕሮሞት ፐብሊክ ዲፕሎማሲን ዊች ፕሮሞትስ ዋት ፒፕል ቱ ፒፕል ሪሌሽንን ምን ያደርጋል ያሳድግልናል። ይሄ ደግሞ በዙሩ የሚያመጣው ውጤት ወይም ጥቅሙ ምንድን ነው? ዲዩሬብል ፒስ እና ስታቢሊቲ ኢን ዘ ካውንትሪ እንዲኖር ነው ያደርገው። a condition necessary for a realization of what quantum leap in the development of Ethiopia. Okay, that by Nile George ነው ይሄ የምታዩት ፊገር ላይ የምትመለከቱት። ስለዚህ ፕሪንሲፕል ፎር ኤክስተርናሽናል ሪሌሽንስ አርቲክል 86 ኦኬ፣ የውጭ ግንኙነት መሪዎችን በአንቀጽ 86 ላይ ያሉ ወደ ስድስት ዋና ዋና ሰዎች አሉ። እነሱም በደንብ አንብቡት። እዚህ ይሄን ዩኒት በዚህ በሌክቸር 7 ወይም በሌክቸር 7 ጨርሰናል። በቀጣይ ሌክቸር ዩኒት 2 ወይም ዩኒት 2 እንጀምራለን።